ሸገር ካፌ ሸገር ካፌ ሸገር ካፌ በኢትዮጵያ የውጭ ግንኙነት በተለይም በጎረቤት ሀገሮች ላይ ትኩረት የሚያደርገው ውይይት በዚህ ምዕራፍ ትኩረቱ በሶማሊያ ላይ ይሆናል። በኢትዮጵያና በሶማሊያ መካከል ተናንተም ዛሬም ሆነ ነገ ለነበረውም ሆነ ለሚኖረው ግንኙነት ቁልፍ በሆኑ ጉዳዮች ላይ በዘርፉ ሰፊ ጥናት የሚያደርጉት ዶክተር በለጠ በላቸው በዚህም ርዕስ ላይ ሰፊ ትንታኔ ሰጥተውናል። የዚህን ዝግጅት የመጀመሪያውን ክፍል ዛሬ እናቀርባለን። ደምሲል ለኢትዮጵያ ውጭ ጉዳይ ፖሊሲ በጎረቤት ሀገሮች ላይ የማተኮሩን አስፈላጊነት ተንተነልናል ዶክተር በለጠ። ኢትዮጵያና የውጭ ግንኙነት በቀጠናው ካሉ የተለያዩ ዓለም አቀፍ እንቅስቃሴዎች የተለያዩ ፍላጎቶች ግፊቶች አንጻር የመመልከትን እንዲሁም እነዚህን የቀጠናውን እንቅስቃሴዎች በኢትዮጵያ ላይ ሊያሳድሩ የሚችሏቸውን ጫናዎች ስጋቶችም ሆነ ምቹ ሁኔታዎች የመቃኘትን ጠቃሚነት እንደዚሁ አስመልክተናል። ይበልጥ ለመረዳት እንዲያስችለን የጎረቤት ሀገሮችን በተናጠል መመልከት ጀምረናል። በቅድሚያ የሱዳንና ኢትዮጵያን ግንኙነት አስቃኝተናል። በዚህ ዝግጅት የኢትዮጵያንና የሶማሊያን ግንኙነት በሚመለከት እንደዚሁ ትንተና ተሰጠናል። በመጀመሪያ ላይ የኢትዮጵያ ውጭ ግንኙነት ዋና ማጠንጠኛ የኤርትራና የሶማሊያ ጉዳይ ናቸው ብለሃልና ለምን ሶማሊያ? የኤርትራን ምናልባት በተወሰነ ደረጃ እንረዳ ይሆናል አጠቃላይ እንደዚሁ ግንዛቤ ሊኖረን ይችላል እንደማንኛውም ተራ ሰው እንደባለሙያ ሳይሆን ምናልባት ከፈለክም የቅኝ ገዢዎችን ወደ ኋላ ወደ ታሪክ መለስ ብለን ከታሪክ የበለጠ ጥሩ ግንዛቤ ልናገኝ እንደነችል በአፍሪካ ቀንድ በተለይም በሶማሊያ ቅኝ ገዢዎች የነበራቸውን ሚና በማሳየት መጀመርሻ ሊሆን እንግዲህ በተደጋጋሚ እንዳልነው የኢትዮጵያ ዋነኛው የውጭ ጉዳይ እንቅስቃሴ ትኩረት መነሻ የሚሆኑት በተለይ ቅድሚያ የሚሰጣቸው ብለን በተደጋጋሚ እንደተነጋገር ነው የኤሪትሪያን ጉዳይ እና የሶማሊያን ጉዳይ በተመለከተ የሚመጡ ችግሮችን መከላከል ለነኛ መፍትሄ ማበጀት ካስፈለገም ለመቀልበስ የሚደረጉ ትግሎች እንደሆኑ አይተናል። የኤሪትሪያን ጉዳይ እንግዲህ ቀጥሎ ወደ ኋላ እናነሳዋለን። ለዛሬ እንዳልሽው ሶማሊያን እንዳሰሳለን። ባለፈው ስለ ሱዳን ስናወራ በአብዛኛው የተነሳንበት መንደርደሪያ ምንድነው? ሱዳን ብቻዋን የምትቆም የውጭ ግንኙነት አደጋ ሳትሆን የኤሪትሪያን ጉዳይ ማከናወኛ ማስፈጸሚያ በር ስለሆነች እንደዚሁም ኢትዮጵያ ላይ ተጽዕኖ ሊያሳድሩ የሚፈልጉ ሌሎች ኃይሎች ለምሳሌ እንደ ግብጽ አይነት ወይንም ከመካከለኛው ምስራቅም የሚነሱ ከሆነ ለኤሪትሪያም ተቃዋሚዎች ወይንም ኤሪትሪያ ጋር ላለው ችግርም ይሁን በሌላ በኩል ኢትዮጵያ ውስጥ ላሉ ችግሮች መግቢያ በር ናት ከሚል አንጻር ነው። ስለዚህ በአብዛኛው የኢትዮጵያና የሱዳን ግንኙነት በችግር የተከበበ እንደሆነ አይተናል። ግን ከሶማሊያ ጋር ያለን ግንኙነት ከዚህም ዘለቅ ያለ ብቻውን የሚቆም ሶማሊያ በራሷ የኢትዮጵያ ህልውና ላይ አደጋ ምትጋርጥ እናም ማለቂያ ወይንም ማባሪያ የሌለው የውዝግብ ምንጭ ሆና መኖሯን ልብንን ልንገባል። እንግዲህ እስካሁን ድረስ ስንነጋገር ስለ ውጭ ግንኙነት መዋቅሮቹ ፖሊሲዎቹ ስንነጋገር እንዴት እነኛ ተግባራዊ እንደሚሆኑ የምናየው ዋንኛው በሶማሌ ላይ ነው። ሶማሊያ እንዴት ኢትዮጵያ ውስጥ የሚከናወኑ የውጭ ግንኙነቶችን ስትወስን ዋናው እንቅስቃሴም ስለ ሶማሊያ ሲሆን እንደኖረ የምንመለከትበት ነው። ያነሳሽውን ጥያቄ ከመመለሴ በፊት አንዳንድ ልናያቸው የሚገቡ ነገሮች አሉ። እንግዲህ ዋንኛው የብሔራዊ ደህንነት ችግራችን መገለጫ ሶማሌ ናት እንላለን። የዲፕሎማሲ የደህንነት መገለጫዎቹ በአብዛኛው ሶማሊያ ላይ የሚያጠነጥኑ ናቸው እንላለን። የኢትዮጵያን ህልውና መከላከሉ አሁንም ከሶማሌ የሚመጣውን ችግር ለመቋቋም ለመቀልበስ መሆኑ ዋነኛው ማሳያ የኢትዮጵያና የሶማሊያ ግንኙነት ነው ብለን መውሰድ እንችላለን። እና ግንኙነቱ ውስብስብ ያለ ይሆናል። ከሱዳን ጋር ግንኙነቱ በአመዛኙ ወጥ ይሆናል። መንግስት ለመንግስት ጋር ብቻ ሊሆን ይችላል። የኢትዮጵያ መንግስት ሱዳን ውስጥ ካለ ከተወሰነ አካል ጋር በመነጋገር ወይንም በመሻኮት ሊፈታ የሚችል ይሆናል። የሶማሊያ ግን ከመንግስት ግንኙነት ባሻገር የሶስተኛ ወገኖችም
ጣልቃ ገብነት በስፋት የሚንጸባረቅበት ይሆናል። ስለዚህ ግንኙነቱ ዲፕሎማሲ የሚባለው ወንበር ላይ ቁጭ ብሎ ከመደረግ ንግግር ወይንም ሁላችንም በዘልማድ እንደምናስበው ሱፍ የለበሱ ቀብረር ያሉ ወይንም መሪዎች እየተጨባበጡ የሚያደርጉት ንግግር ብቻ ከመሆን በዘለለ ከጀርባ የሚከራወኑ ሌሎችም የማይነገሩም በሚስጥር የሚያዙም ስራዎች እንዳሉበት ዋነኛው ማሳያ የሶማሊያ ግንኙነት ነው ብለን እናስባለን። የኤርትራውን በኋላ ስለምንመለከተው ነው። እንግዲህ ዲፕሎማሲ በተግባር ሲገለጽ ምን ማለት ነው የሚለውን የምናየው አሁንም ኢትዮጵያ ከሶማሌ ጋር ኢትዮጵያ ከኤርትራ ጋር ካደረገችው ግንኙነት አንጻር ነው። እንግዲህ ዋነኛው የስጋት ምንጭ ነው እንደተባባል ነው እና ይሄንን ስጋት እንዴት አስተናገድን? ያሁን ሁኔታችን ምን ይመስላል? ሶማሌ ጋር በተመለከተ ወዴት ልንሄድ እንችላለን የሚለውንም ጥያቄ ለመመለስ የሚያስገድደን አንዱ የሶማሊያ ጉዳይ ነው። ይሄንን እንግዲህ በሂደት በዝርዝር እንመለከታለን። እንደውም ሶስቱን መዋቅሮች ብለህ ከዚህ ቀደም የገለጽክልን በውጭ ጉዳይ ውስጥ በኢትዮጵያ የውጭ ግንኙነት ውስጥ ሶስት መዋቅሮች የጠቀስካቸው ጥሩ ምሳሌ ሊሆን ይችላል ከሶማሌ ጋር ባለው ግንኙነት። አዎ፣ አድማጮቻችንን ወደ ኋላ መለስ ብለው እንዲያስታውሱና እነኚህ ሶስት መዋቅሮች በሶስቱ እንግዲህ በቅርብ ጊዜ ከመጡት መንግስታት አንጻር እንዴት ነው የተተገበሩት? ጠንካራ የነበሩት በየትኛው ጊዜ ነው? የትኛው ወቅት ላይ ደከሙ? ምንስ ጉዳት አደረሱብን የሚለውን ሁሉ ያስታውሱ እንዲያዳምጡ ለመጋበዝ ነው። ቀደም የመዋቅሮቹ መገለጫም ጭምር ነው ያልኩት ለዚያ ነው። መሪዎቻችን ዋንኞቹ የዲፕሎማሲ አከናዋኞቻችን ሶማሊያ ውስጥ እንዴት ነው የተንቀሳቀሱት? የውጭ ጉዳይ ሚኒስትር፣ የደህንነት የመከላከያ መዋቅሩ እንዴት ነው ሲንቀሳቀሱ የኖሩት የሚለውንም እንደዚሁ በተጓዳኝ ማየት ያስፈልጋል። እንግዲህ ባለፈው ዝም ብለን ስለ መርህ ስለ ፖሊሲ ስናወራ በየመንግስታቱ መሃል የነበረው ለውጥ እና ተከታታይነት የሚለውን አንስተናል። ሶማሌ ላይ ይሄ ተከታታይነት በስፋት የሚንጸባረቅበት ነው። እያንዳንዱ መንግስት ስልጣን ላይ ሲወጣ የቀደመውን በተወሰነ ደረጃ ልክ አይደለም ይልና ግን ተመልሶ ያንኑ የማስቀጥ ዝንባሌ ከመታይባቸው የኢትዮጵያ የውጭ ግንኙነት መገለጫዎች መሃል አንዱ ሶማሊያ ነው። ይሄንን በቀጣዩ ውይይታችን አድማጮቻችን በግልጽ ይገነዘባሉ ብለን እናስባለን። ከጣሊያን ዳግም ወረራ በኋላ የኢትዮጵያ የውጭ ግንኙነት ሲቀረጽ ብዙዎቹ ዲፕሎማቶች እንዴት ምዕራቡ ዓለም ኢትዮጵያን በማግለል በመጉዳት ጎድቶታል እናም ያንን እንዴት መቀልበስ እንችላለን በሚል ወደ እንቅስቃሴ እንደተገባ ሁሉ የ1940ዎቹ 50ዎቹ ፖሊሲ ከዚያ ቁጭት የተነሳ እንደሆነ ሁሉ የ1960ዎቹ 70ዎቹ የኢትዮጵያ የውጭ ግንኙነት እንቅስቃሴ ደግሞ እየመጣ ካለው የሶማሌ ተስፋፊነት የግዛት ጥያቄ አንጻር እንዴት እየጎለበተ እንደመጣ ዋንኛው ማጠንጠኛ ከሶማሊያ የሚመጣውን አደጋ መከላከል መቀልበስ እንደሆነም እንመለከታለን። እንግዲህ ወደ ዲፕሎማሲ ሲገባ ውስብስብ ነው ስንል አሁንም አንዱ መገለጫ የሚሆነው ሶማሊያኑ ብለናል። ከዚያ በፊት ለምሳሌ ኢትዮጵያ የሊግ ኦፍ ኔሽን አባል ለመሆን ስትሄድ ብዙ ጊዜ ባለፈው ስለ ታቦት መነሳቱ ብዙን ሰው ገርሞት ነበር። ግን ከዚሁ ጎን ለጎን ደግሞ ሌላ ልናየው የሚገባ ዲፕሎማሲ ምን ያክል አደገኛ፣ ምን ያክል ከባድ፣ ምን ያክል የማይገለጹ ውሳኔዎችንም የሚፈልግ መሆኑ ማሳያ እንቅስቃሴ አለ። ወደ ሊግ ኦፍ ኔሽን ስንሄድ የሊግ ኦፍ ኔሽን አባል ለመሆን ለምሳሌ የተጠየቅነው አንድ ትልቅ ጥያቄ አለ በምዕራባውያን። ያንን ጥያቄ በመቀበልም ጭምር ነው የሊግ ኦፍ ኔሽን አባል እንድንሆን የተፈቀደልን። ያ ጥያቄ ምንድን ነው? የመንግስታቱ ማህበር አባል መሆን የምትፈልጉ ከሆነ አውሮፓውያን በበርሊን ኮንፈረንስ ያደረጉትን ስምምነት መቀበል አለባችሁ ተብለን ነበር። ባለፈው ስንነጋገር የበርሊን ኮንፈረንስ ምዕራባውያን በተለይ አውሮፓውያን አፍሪካን ለመቀራመት ያደረጉት ስምምነት ነው። ስለዚህ ወደ አንድ ስምምነት ሲገባ፣ ወደ አንድ ግንኙነት ሲገባ ድል ብቻ አይደለም፣ ሰጥቶ መቀበል ሲባል የምንሰጣቸው የምናጣቸው የሚጎዱንም ስምምነቶችን እንደምናደርግ ልብ ሊባል ይገባል። ስለዚህ የሊግ ኦፍ ኔሽን አባል ስንሆን፣ የመንግስታቱ ማህበር አባል ስንሆን በንግስተ ነገስታት ዘውዲቱ ጊዜ ሌላ የገባንበት ቅድመ ሁኔታ የበርሊን ስምምነትን መቀበል እንደሆነ። ስለዚህ ሶማሌ ውስጥ የሚከናወኑ ከኋላ ምንዘረዝራቸውን አንዳንድ ነገሮች ስናወራ አንዳንዶቹ ለምን ተደረጉ ብለን መጠየቅም አንዳንድ ጊዜ ከዲፕሎማሲ ባህሪ የወጣ እንደሆነ መረዳት ያስፈልጋል። እና ይህንን ለማለት ነው። እንግዲህ ወደ ጥያቄሽ ለመመለስ ሶማሊያን ማወቅ ይጠይቃል። የሶማሊያ ፋይዳ ምንድን ነው?
ለምንድነው ሶማሊያ የችግር ምንጭ ሆነችው? እስካሁንም ድረስ በዚያ መንገድ የዘለቀችው? የኢትዮጵያ ዋንኛ ትኩረት ሶማሌ ላይ የሚሆነው ለምንድነው የሚለው ምርዳት ያስፈልጋል። እንግዲህ ሶማሊያ ሁላችንም እንደምናውቀው ንጻ ከመውጣቷ በፊት 1952 ሰኔ ወር አካባቢ መስለኛል 1960-61 በፈረንጆቹ ከዛ በፊት የመንግስትነት ታሪክ የላት። ራሱን የቻለ እኛ እንደምናወራው የዘለቀ መንግስትነት ታሪክ የለም። የእንግሊዝ ሶማሊ የሚባለው አሁን ሶማሊላንድ የምንለውና የኢጣሊያን ሶማሊ የምንለው አሁን ደቡብ ሶማሊያ የምንለው ሁለቱ ድንገት በመዋሃድ የተፈጠረች ሀገር ናት። እናም አዲስ የመንግስት መዋቅር ሲያበጁ የተስፋፊነት የተጋፊነት ስሜትም ጭምር አብረው ይዘው የመጡ ኃይሎች ናቸው። ይሄ እነሱ የፈቀዱት ብቻ አይደለም፣ ሌሎችም ሀያላን ሀገራት የፈጠሩላቸው እንደሆነ ትንሽ ቆየት ብለን እንመለከታለን። ዋንኛው የሶማሊያ መገለጫ የሶማሊያ ፖለቲካ በጎሳ የተዋቀረ መሆኑ፣ እነኚህ በተለይ አምስት ዋና ዋና ጎሳዎች በእነሱ መሃል የሚኖረው ተግባቦት በእነሱ መሃል የሚኖረው ሽኩቻ የፈጠረው የፖለቲካ ንጽብራቅ እንደሆነ እስካለንበት ጊዜ ድረስ የዘለቀ ነው። እንግዲህ አምስቱ ዋና ዋና ጎሳዎች የሚባሉት ሀውዬ፣ ዳሮድ፣ ኢሳቅ፣ ዱርና ራህዌ የሚባሉት ጎሳዎች ናቸው። ከነኚህ አምስት ጎሳዎች መሃል በተለይ ሶስቱ ከ60% በላይ የሚሆነውን የሶማሊያ ህዝብ የሚወክሉ ናቸው። ለምሳሌ የሐውዬ ጎሳ፣ የዳሮድ ጎሳና የኢሳቅ ጎሳ በድምሩ ወደ 66% የሚደርሰውን የሶማሊያ ማህበረሰብ ይወክላሉ። ስለዚህም በሶማሊያ ፖለቲካ ውስጥ ትልቅ ሚና ያላቸው ናቸው። ኢሳቅ የምንለው ጎሳ አሁን ሰሜን ሶማሊያ ወይንም ሶማሊላንድ የምንለው ተገንጥሎ የወጣው አካል ነው። ዳሮድ የምንለው በአብዛኛው የኦጋዴን ጎሳዎች የሚኖሩበት የመጀርቲን መሪሃን ጎሳዎችንም የሚያካትት እጅግ ወሳኝ የሆነው በሶማሊያ ፖለቲካ ውስጥ ትልቁን ስራ ሲሰራ የነበረ ጎሳ ነው። ሀውዬ የምንለው መሀከለኛውና ደቡብ ሶማሊያን የሚቆጣጠር ጎሳ ነው። እንግዲህ የነኚህ ጎሳዎች የፖለቲካ ሽኩቻ የፖለቲካ መተባበር መለያየት ጭምር ነው ሶማሊያን ለኢትዮጵያ አስፈላጊ የሚያደርጋት። ይህንን በኋላ ስናወራ በዝርዝር እንመለከታለን። ሌላኛው የሶማሊያ አስፈላጊነት የሚቀዳው የሶማሊያ የጂኦ ስትራቴጂክ ወሳኝነት ነው። እንደምናውቀው ሶማሊያ ወደ ቀይ ባህር ለመግቢያ ቁልፍ የሆነውን ቦታ የምትቆጣጠር፣ ወደ ህንድ ውቅያኖስ መውጫ ላይ የምትገኝ ቦታ ናት። ስለዚህ የትኛውም የዓለም ልዕለ ሀያል ይህንን አስፈላጊ የሆነውን የቀይ ባህርን አካባቢ ለመቆጣጠር ወይንም የህንድ ውቅያኖስ ዋነኛው የንግድ በር የዓለም የሚተላለፈው በህንድ ውቅያኖስ ሶማሊያ በምትቆጣጠረው የህንድ ውቅያኖስ አካባቢ ነው። እንደዚሁም ወደ በቀይ ባህር በኩል ነው እና በዚያ ቦታ ላይ ያለች ቁልፍ ሀገር ናት። ይሄ ቁልፍ መሆኗ የአካባቢውንም የቀጠናውንም እንደዚሁም የዓለምን ሀያላን ትኩረት የሚስብ ነው። ሶማሌ ላይ ተሰሚነት ማግኘት ማለት የሶማሌን ፖለቲካ መወሰን ማለት ይህንን ጂኦስትራቴጂክ የሆነውን አካባቢ መቆጣጠር ማለት እንደሆነ ሊዘነጋ አይገባም። እንደዚሁም ሶማሊያ እጅግ በጣም እርስ በርሳቸው የሚሸዋኮቱ እርስ በርሳቸው የሚቃረኑ የዓለም የርዕዮተ ዓለሞች መፋለሚያ መድረክም ሆና ኖራለች። ለምሳሌ አረባይዜሽን እና ኢስላማይዜሽን በስፋት ከተፋተጉበት ቦታ መሃል አንደኛው ሶማሊያ ነው። እንግዲህ በፖለቲካል ሳይንስ እንደሚባለው የአፍሪካ ቀንድ በአብዛኛው የእስልምና ሃይማኖትን መጀመሪያ የተቀበለ ቦታ ነው። ሶማሊያ፣ ኢትዮጵያ፣ ኤርትራ፣ ሱዳን የምንላቸው አካባቢዎች መጀመሪያውን የእስልምና ሃይማኖትን የተቀበሉ ናቸው። ግን በአብዛኛው እስልምና ሃይማኖቱ ነው እንጂ የመጣው አረብነት አብሮ አልመጣም። በተለይ በኢትዮጵያ፣ በኤርትራ፣ በሶማሊያ አረባይዜሽን አለበት። እነኚህን እስልምናን የተቀበሉ ሀገራትን በተለይ እንደ ሶማሊያ አይነት በስፋት እስልምና ፕራክቲስ የሚደረግባቸውን ቦታዎች አረብ ለማድረግ ትልቅ ትግል የነበረበት ነው የአረባይዜሽን እንቅስቃሴ። እንግዲህ ያ የአረባይዜሽን እንቅስቃሴ በሂደት ሙሉ በሙሉ ሱዳንን መዋጥ እንደቻለ በታሪክ እንረዳለን፣ በሂደት እንረዳለን። ሶማሌ ውስጥ ግን አረባይዜሽን የፖለቲካ እንድምታው ሰፍቶ ቆየና አሁን ደግሞ ከ1983 በኋላ ወደ አክራሪ እስልምና መስፋፋት ጭምር የደረሰ ነው እና አረባይዜሽን ዋነኛው የርዕዮተ ዓለም ሽኩቻ ምንጭ ነው ሶማሌ ውስጥ። ስለዚህ የአረባይዜሽንን ፍልስፍና ለማራመድ የሚፈልጉ የመካከለኛው ምስራቅ ሀገራት በስፋት ሶማሌ ውስጥ የሚንቀሳቀሱበት መሆኑ ልንረዳ ይገባል። ግብፅ የአረባይዜሽን እንቅስቃሴን በመታከክ ጥቅሞቿን ለማራመድ በሶማሌ ውስጥ በስፋት ስትንቀሳቀስ እንደነበረ ልንገነዘብ ይገባል። አንደኛው ርዕዮተ ዓለም ይሄ ነው። ሌላኛው ሶሻሊዝም ነው።
እንግዲህ ሶሻሊዝም ወደ አፍሪካ ቀንድ መጀመሪያ ከገባባቸው መንገዶች መሃል አንዱ ሶማሊያ ነው። ባለፈውም መግቢያችን ላይ እንደተነጋገርነው የዚያድ ባሬ መንግስት 1961 62 አካባቢ በፈረንጆቹ 69 ስልጣን ላይ ሲወጣ የሶሻሊዝም እንቅስቃሴ በይፋ ማራመድ ጀመረበት ነውና የሶሻሊዝም ወደ ሶማሊያ መምጣት ወደ አፍሪካ ቀንድ መምጣት ለምዕራባውያኑ የሚዋጣል ነበር። ስለዚህ ይህንን የሶሻሊዝም መስፋፋት ለመቃወም እንደዚሁ ሶማሌ ውስጥ ለመግባት የተገደዱበት ነው። ስለዚህ ዚያድ ባሬ ከሶሻሊዝሙ ካምፕ ወደ ካፒታሊዝሙ ጎራ የተቀለበሰበት ከኋላ የነ ሬጋን አስተዳደር የነ ካርተር አስተዳደር ሶማሌ ውስጥ በስፋት መንቀሳቀስ የጀመረበት ምክንያት ሶማሌ ሶሻሊዝምን እንዳይስፋፋ ወደ አፍሪካ ቀንድ መከላከያ ዋናው የመጀመሪያው ቀጠና ነው ብሎ ስለደመደሙ እዚ ራሽያ ሶሻሊዝምን ማስፋፊያ ዋንኛው መስመር ሶማሊያ ናት ትላለች እና አሜሪካ ዋንኛው የሶሻሊዝም መከላከያ መስመር ሶማሊያ ናት በሚል ዋንኛው የሁለቱ ሀገራት መሻኮቻ እንደሆነ ስለዚህ የካፒታሊዝም የሶሻሊዝም ውዝግብ ከታየባቸው እናም ለረጅም ጊዜ ፕሮክሲ ዎር የምንለው እንግዲህ የኢትዮጵያና የሶማሊያ ጦርነት በደርግ ጊዜ ተደረገው ወይንም የዚያድ ባሬ ጦርነት የምንለው በአብዛኛው ሁለቱ ልዕለ ሀያላን ያደረጉት ውጊያም ጭምር ነው። ኢትዮጵያና ሶማሊያ በቀጥታ የተዋጉበት ብቻ አይደለም። የቀዝቃዛው ጦርነት ዋንኛው መገለጫ ከኋላ ኢትዮጵያና ኤሪትሪያ ከ1992 ጦርነት በኋላ ጦርነቱ የሰሜኑ ጦርነት ሲያበቃ ፍልሚያቸውን የቀጠሉት ሶማሌ ውስጥ ነው። ስለዚህ የብዙ ርዕዮተ ዓለሞች የብዙ ጥቅሞች መገኛ ቦታ ስለሆነች የፕሮክሲ ዎር የሚደረግባት ለዛም የምትመች ቦታ ናት ሶማሊያ። ይሄንን የሶማሌን አስፈላጊነት ይበልጥ ያጎላዋል። ሌላኛው የታላቋ ሶማሊያ አጀንዳ ዋንኛው እንደዚሁ ለኢትዮጵያ አስፈላጊ የሆነ ያንን መከላከል መቀልበሱ እንደዚሁ ኢትዮጵያ ልትከላከለው የሚገባ ጉዳይ እንደሆነ መረዳት ያስፈልጋል። እንግዲህ እነኚህ ሁሉ አንድ ላይ ተደምረው ነው ሶማሊያን እጅግ በጣም አስፈላጊ ትኩረት ሊሰጥ የሚገባ የሚያደርጋት። በኢትዮጵያና በሶማሊያ መሃል በቀጥታ የሚደረገው ግንኙነት አለ። እንደዚሁም የሶስተኛ ወገኖች መስፋፋት ነው። እንግዲህ ከቅርብ ጊዜ ወደዚህ ደግሞ ተጨማሪ ሶስተኛ ኃይሎች ሶማሌ ውስጥ እየገቡ ነው የሶማሊያን አስፈላጊነት ይበልጥ ያጎሉ። ከሶማሊያ መፍረስ በኋላ የእስልምና አክራሪዎች በስፋት መንቀሳቀስ የጀመሩበት ቦታ ነው። ሶማሊያ መንግስት አልባ ከሆነች በኋላ የትኛውም መንግስት አልባ ሀገር ወይንም የውስጥ ችግር ያለበት ሀገር እንደሚሆነው ሌሎች አክራሪዎች ሊሆኑ ይችላሉ፣ ሽብርተኞች ሊሆኑ ይችላሉ፣ ወንጀለኞች ሊሆኑ ይችላሉ በስፋት የሚንቀሳቀሱበት ቦታ ሆናለች። ከጋዳፊ መውደቅ በኋላ ሊቢያ በአለም ላይ ያሉ አክራሪዎች አሸባሪዎች መናኸሪያ እንደሆነች ሁሉ ሲሪያ ያንኑ እንዳደረገችው ሁሉ የመን ላይም እንደተመለከትነው ሁሉ ሶማሊያም እንደዚሁ የሁሉም እንግዲህ ከአሊታድ አልኢስላሚያ ጀምሮ አልሸባብ አልቃይዳ ጃልመዱድ የሚባሉ የተለያዩ አሸባሪ አክራሪ ኃይሎች የዓለምን የባህር ላይ ንግድ እንቅስቃሴ በማወክ በመዝረፍ ሀብት ማበልጸግ የፈለጉ የባህር ላይ ወንበዴዎች የተስፋፉባት አገር ሁሉ እንደሆነች እና ይሄም በኢትዮጵያ ላይ ትልቅ አይነት የደህንነት አደጋ እንደሚጋረጥ ልንረዳ ይገባል። ቀደም እንዳልኩት ከኢትዮጵያና ከኤርትራ ጦርነት በኋላ የሰሜኑ ጦርነት ሲያበቃ ሁለቱ ኃይሎች ዋንኛው የጥላቸው ቀጣይ ክፍል ያደረጉት ሶማሊያን ነው። ኤሪትሪያ የእስላማዊ አክራሪ መንግስትን እስላሚክ ዩኒየን ኮርት የሚባለውን በተለይ በነ ዳህራዊዝ የሚመራውን በማስታጠቅ በማሰልጠን ሶማሌ ውስጥ ችግር መፍጠር፣ በሶማሊያ በኩል ኢትዮጵያን ወጥሮ መያዝ የሚል እንቅስቃሴ ስታራምድ ነበር። ኢትዮጵያም ያንን ለመከላከል ያንን ለመቀልበስ ለመጀመሪያ ጊዜ ጦሯን በይፋ በፈረንጆቹ በ2006 ወደ ሶማሊያ ማስገባት የተገደደችበት እስከ 2009ም ድረስ የቆየችበት እንደሆነ ስለዚህ ሌሎች ኢትዮጵያና ኤርትራን የመሰሉ ከሶማሊያ ውጪ ያሉ ኃይሎች የተሻኮቱበት እንደሆነ ልንረዳ ይገባል። ሌላኛው ከዚህ ከመካከለኛው ምስራቅ የፖለቲካ ኃይሎች መከፋፈል በኋላ የገልፍ ክራይሲስ ከምንለው በኋላ በተለይ እንደዚሁ እነኛ የተከፋፈሉ ኃይሎች ሌላኛው ትግላቸውን የሚያደርጉበት ቀጠና ሶማሊያ አንዷ እንደሆነች ልንረዳ ይገባል። የካታርና የቱርክ ኃይሎች የተወሰነውን የሶማሌ ክፍል ይረዳሉ። እነ ኤመራቲ እነ ሳዑዲ ያንን ለመቀልበስ የተቀረውን የሶማሌ ክፍል እንደዚሁ ይደግፋሉ። እና እንግዲህ ሶማሌ ውስጥ የሚንቀሳቀሰውን የገንዘብ መጠን በደንብ ልንረዳ ይገባል። ሶማሌ ውስጥ የሚደረግ የትኛው ምርጫ
ሶማሌ ውስጥ የሚደረግ የትኛውም የኃይል አሰላለፍ የሚወሰነው በሶማሌ የውስጥ ፖለቲካ ብቻ እንዳልሆነ እነኚህ የመካከለኛው ምስራቅም ከዛ ቀደምም የነበሩት የዓለም ልዕለ ሀያላን የሚፈልጉትን ወገን ወደ ስልጣን ለማምጣት በመሳሪያ፣ በቁሳቁስ፣ በፖለቲካ ድጋፍ እንደዚሁም በገንዘብ የሚያደርጉት ነው። እንደምናስታውሰው በቅርብ ጊዜ የተደረጉ የሶማሌ ምርጫዎች አሁን ስልጣን ላይ ያሉትን ፕሬዝዳንት ጭምር ወደ ሐላፊነት ያመጡ ምርጫዎች በገንዘብ ኃይል በመካከለኛው ምስራቅ ኃይሎች የተወሰነ ነው። እንግዲህ እነ ካታር እነ ሳዑዲ በጣም ብዙ ገንዘብ ያፈሱም የመጨረሻዎቹ ሁለት ምርጫዎች የወሰኑት ካታር የሚመሯቸው ኃይሎች እንደሆኑ ልብ ሊባል ይገባል። እንግዲህ ብዙ ጊዜ በዘለማድ እንደሚባለው ሶማሌ ውስጥ ምርጫ ኤቲኤም ማሽን ነው። ማንም ሰው እንደፈለገው ገንዘብ ማግኘት ከፈለገ ዛሬ አንተን ደግፋለሁ ነገ አንተን ደግፋለሁ ይላል ገንዘብ የሚሰበስብበት። የፖለቲካ መሪዎቹም በርግጥ ሶማሌ ውስጥ ብቻ አይደለም ጅቡቲ ውስጥም ተመሳሳይ የሆነ እንቅስቃሴ አለ። ስልጣን ለመውጣት የሚፈልገው ኃይል ስልጣን ለመውጣቱን የሚያረጋግጠው በረጨው ገንዘብ መጠን ጭምር መሆኑ ይሄ መሆኑ ኢትዮጵያ ላይ የሚያሳድረው ጫና አለ። ስለዚህ ኢትዮጵያ እነኚህን ሁሉ በመቋቋም ጭምር ነው እንዴ ሶማሌ ውስጥ ያላትን ጥቅም ለማስከበር ለመከላከል የምትሞክረውና ሶማሌ ከዚህ አንጻር ነው እጅግ በጣም ወሳኝ የሆነችው። እንግዲህ እነ ግብጽ ዋነኛው የደህንነታችን መከላከያ መስመር የሚጀምረው ከሶማሌ ነው ይላሉ። ከቀይ ባህር መግቢያ ከህንድ ውቅያኖስ መዳረሻ ነው ብለው ሶማሌ ውስጥ ይንቀሳቀሳሉ። የመካከለኛው ምስራቅ አገራት ዋነኛው ደህንነታችንን ማስከበር የምንጀምረው ከሶማሌ ነው ብለው ይንቀሳቀሳሉ። አሁንም ከቀይ ባህር መግቢያ ከህንድ ውቅያኖስ መዳረሻ ነው ይላሉ። ራሽያ እና አሜሪካ ዩሮፒያን ዩኒየን አሁንም የደህንነታችን ዋነኛው መከላከያ ቀጠና የሚጀምረው ከዚህ ነው ይላሉ። ይሄ ማለት ምን ማለት ነው? እነኚህ ሩቅ የሆኑ ሀገራት ደህንነታቸውን የሚያስከብሩት ከሶማሊያ በመነሳት ከሆነ ቅርብ ያለችው ኢትዮጵያ ከሶማሌ በኩል የሚመጣባትን አደጋ በቅርበትም ሶማሊያን መከታተሉ ምን ያክል አስፈላጊ እንደሆነ መረዳቱ እጅግ ጠቃሚ ነው። ወደዱም ጠሉም የኢትዮጵያ መንግስታት ሶማሌ ውስጥ ያለውን ሁኔታ መከታተል አለባቸው፣ ከሶማሌ በኩል ሊመጣ የሚችለውን አደጋ መቀልበስ አለባቸው፣ ህልውናቸውንም ማስከበር አለባቸው። ለዚህ ነው ሶማሊያ እጅግ በጣም አስፈላጊ የምትሆነው። ይህንን አለማድረግ ብዙ ጊዜ ዋጋ አስከፍሎናል። እንግዲህ በታሪክ እንደምናውቀው የጣሊያን ወረራ መግቢያ በር የነ ቱርክ በቀደመው ጊዜ ተጽዕኖ መግቢያ በር፣ የነ ግብጽ ተጽዕኖ መግቢያ በር የነበረችው ሶማሌ ናት። ከዚያም በኋላ ደግሞ ዓለም አቀፍ አሸባሪዎች፣ አክራሪዎች ጥቃት ሊያደርሱ የሚፈልጉበት ዋነኛው መስመር አሁንም የደከመችው የወደቀችው ሶማሌ የቅርብ ጊዜው ታሪክ እንደሚያመለክተው መሆኗን መረዳት ያስፈልጋል። ስለዚህ ይህንን ተረድተን ነው ሶማሌ ውስጥ በስፋት መንቀሳቀስ አለብን የምንለው። ምናልባት ቀደም ብለንም እንዳየ ነው የሶስት መንግስታትን የውጭ ግንኙነት አካሄድ በሶማሊያ ላይ ማየት አስፈላጊ ይሆናል። እንዳልከውም ይህ ጠንካራ መንግስት ጋር የሚደረግ ግንኙነት አይደለም። ሌላው ተመሳሳይ ህዝብ በዚህም በኩል መኖሩ ንም ጭምር የኦጋዴንንም ጉዳይ አንድ ላይ አድርገ በሶስቱ መንግስታት እንመልከተው ወይስ ወደ ኋላ መሄድ ያስፈልግ ይሆን? ቅድም እንደተባባል ነው እንግዲህ ለውጦች አሉ። ሶማሌ ውስጥ እንደተከሰቱ መንግስታት፣ ኢትዮጵያ ውስጥ እንደተከሰቱ መንግስታት ግን ደግሞ ተከታታይነትም አለው። ስለዚህ ይህንን የለውጥና የተከታታይነት ዳይናሚክስ ለማሳየት እንዲረዳን ቢያንስ ከንጉሠ ነገሥቱ ጊዜ ጀምሮ ያለውን መመልከቱ፣ ለምን ከሶማሊያ በኩል የሚመጡ አደጋዎች የተወሰነ የቅርጽ የተወሰነ የይዘት ልዩነት ሊኖራቸው ይችላል እንጂ በተመሳሳይ መልኩ ያለፉ እንደ ወቅቱ ሁኔታ ብቻ ትንሽ የሚቀየሩ ግን አንድ አይነት የሚመስሉ ስለሆኑ ያንን ማየት ያስፈልጋል። እንግዲህ ዋነኛ ከሶማሌ ጋር ያለን የውዝግብ ምክንያቶች ምንድን ናቸው? ሁሉንም መንግስታት የሚያስተሳስሩት ምንድን ናቸው የሚለውን እንግዲህ በተናጠል ከማየታችን በፊት ጠቅለል ያለ ሁሉም መንግስታት ለነኚህ ተመሳሳይ ለሆኑ አደጋዎች የችግር ምንጮች በምን መንገድ ነው ሲመልሱ ይኖሩት የሚለውን ለመረዳት ችግሮቹ መለየት ያስፈልጋል። የድንበር ጉዳይ ነው። አዎ፣ የመጀመሪያው የታላቋ ሶማሊያ አጀንዳ ነው። የሶማሊያ የግዛት አለኝታ ጥያቄ ነው። ይሄ መልኩን ይቀያይር እንጂ በሁሉም መንግስታት ውስጥ ሲራመድ የኖረ ነው። ይህንን የታላቋ ሶማሊያን አጀንዳ የሶማሊያ የውስጥ ፖለቲከኞች ያራምዱታል፣ ሶስተኛ ወገኖችም ይደግፉታል። ስለዚህ የሶማሊያውያን ፍላጎት ብቻ አይደለም። የታላቋ ሶማሊያ አጀንዳ ሲቀረጽ ኢቭን ሐሳቡን ያመነጩት ሶማሌዎቹም አይደሉም።
ሐሳቡ የመነጨው በተለይ የዛን ጊዜ የሶማሌ ውስጥ እንቀሳቀሱ የነበሩ ቅኝ ገዢዎች ናቸው። በተለይ እንግሊዞች ናቸው። እንደምታቂው አፍሪካ ነጻ መውጣቷ እርግጥ የሆነ ሲመጣ እንግሊዞቹ ለወደፊት ለነሱ በሚመች መንገድ ማደራጀት ክልሉን የጀመሩበት ነው። በተለያየ አካባቢ ጊዜ የጠበቀ የሚፈነዱ ዋና ዋና የደህንነት ችግሮቻችን ብዙ ጊዜ ብዙዎቹ እንደሚባለው እንግሊዞቹ የቀበሩት ነው። አንዳንድ ጸሐፍት እንደሚሉት የኢትዮጵያ ዋነኛ ጠላት በግልጽ የወረረችን ጣሊያን አይደለችም። ችግሮቹን ለዘላቂነት ቀብረው ይሄዱት። ችግሮቹ የአባይ ውሃ አጠቃቀም ሊሆን ይችላል። ችግሮቹ የድንበር ጉዳይ ሊሆን ይችላል። ችግሮቹ የነጻነት ጥያቄዎች፣ ነጻ የመውጣት ጥያቄዎች ሊሆኑ ይችላሉ። በኤርትሪያ በኩል የሚገጥመን፣ በምዕራብ ኢትዮጵያ በሱዳን ድንበር በኩል የሚገጥሙን፣ በደቡብ ኢትዮጵያ በሶማሌ በኩል የሚገጥሙ ሊሆኑ ይችላሉ። የብዙዎቹ ችግሮቻችን ምንጮች እንግሊዞች ያራምዱት የነበረው ፖሊሲ ነው። እና በግልጽ እንደሚባለው ዋነኛው የኢትዮጵያ ትልቁ ጠላት እንግዲህ ለዛም ነው ኢትዮጵያ ውስጥ እንግሊዝ እኮ ይሄ ሰው የእንግሊዝ ነው ከተባለ ከመሰሪነት ጋር የተያያዘ ተደርጎ የሚወሰደው። ገጠር ስትገቢ ይሄ ሰው የእንግሊዝ ነው ይባላል ስቲል እስካሁን ድረስ። ለምን? እንግሊዝን ከመሰሪነት፣ ከተንኮል፣ ከረጅም ጊዜ ችግር ጋር የማያያዝን ባለም። እና በሶማሊያ በኩል በተለይ ታላቋ ሶማሌ የሚለውን አጀንዳ ለዛን ጊዜ ለነበሩ የሶማሊያ ፖለቲከኞች ያስታጠቁት፣ ሀሳቡን ሹክ ያሉት እንግሊዞች ናቸው። በ1940ዎቹ እንደ አውሮፓ በእንግሊዝ አንድ ፖሊሲ ነበር፣ የዚህ ዶድስ ፓርከር ፕላን የሚባለው ነበር። እና ይሄ ዶድስ ፓርከር ፕላን ዋነኛው ማጠንጠኛው ምንድን ነው? የሶማልኛ ቋንቋ የሚናገሩ የአካባቢውን ህዝቦች አንድ ላይ በማደራጀት በሂደት እነኚህ የሶማልኛ ተናጋሪዎች የሚመሰረቱት የሶማሌ ሪፐብሊክ፣ ታላቋ ሶማሌ የሚባለው የኮመን ዌልዝ አባል እንዲሆን። የኮመን ዌልዝ አባል ሲሆኑ ልክ ኬንያ እንደሆነው፣ ታንዛኒያ እንደሆነው፣ ኡጋንዳ እንደሆነው በእንግሊዝ ቁጥጥር ጥላ ስር ከነጻነት በኋላም ይቀጥላል ቀጠናው። ስለዚህ የእንግሊዝ ተጽዕኖ በአፍሪካ ቀንድ በቀይ ባህር መግቢያ በህንድ ውቅያኖስ መዳረሻ ላይ ጎልቶ ይወጣል የሚል ነው። ይሄንን ነው እንግዲህ ያስቀጠሉ። ስለዚህ ሶማሌዎቹ የፈጠሩት አይደለም፣ በኋላ ቢያስቀጥሉትም ግን ሶስተኛ ወገኖችም የነበሩበት ነው። ይሄንኑ የእንግሊዞቹን ሐሳብ ዩኤስኤስአር ሶቪየት ራሽያ የሶሻሊዝምን ሐሳብ ለማስፋፋት ስትል የተቀበለችው የምታራምደው ነው። ምንም እንኳን በምዕራባውያን የመጣ ሐሳብ ቢሆንም ለእሷ ስለሚበጃት ታስቀጥለው ነበር ታላቋ ሶማሊያ የሚለውን። ተመሳሳይ በሆነ መንገድ ምዕራባውያኑ እና አሜሪካ እንደዚሁ ከ1960ዎቹ በኋላ ከ1950ዎቹ በኋላ የታላቋ ሶማሊያ እነኚህ ሶማሊኛ ተናጋሪ ህዝቦች አንድ ላይ እንዲሰባሰቡ። እንግዲህ ሶማሊኛ ተናጋሪ ህዝቦች የሚባሉት የእንግሊዝ ሶማሊያ የምንለው፣ ሰሜን ሶማሊያ ወይንም አሁን ሶማሊላንድ የምንለው ነው፣ የጣሊያን ሶማሊያ የምንለው፣ ደቡብ ሶማሊያ የምንለው፣ ኢትዮጵያ ውስጥ ያለው ኦጋዴንን ሀውድ የሚባለውን ቀጠና የሚያካትት አሁን የሶማሊያ ክልል በአብዛኛው የምንለው፣ ከዛ ቀደም በሌላ ስም ነው የሚታወቀው፣ በንጉሱ ጊዜ የሐረር ጠቅላይ ግዛት ይባላል፣ በደርግ ጊዜ የሐረርጌ ክፍለ ሀገር እየተባለ የሚታወቀው እሱን የሚይዝ፣ ዘለቅ ሲል ጅቡቲን የሚያጠቃልልና ከኬንያ ደግሞ የኖርዝ ፍሮንታየር ዲስትሪክት የሚባለው የሰሜን ምስራቅ ኬንያ አካባቢ ያለው እነኚህን አምስት ቦታዎች አንድ ላይ የሚይዝ ነው። እንግዲህ ይሄንን ሁሉም ተግባራዊ ማድረግ ፈልገዋል። እንግሊዞቹ፣ ሶቪየት ራሽያዎቹ፣ አሜሪካዎቹ እንዲቀጥል ይፈልጋሉ። ከሁሉም በላይ ደግሞ ግብጽ የታላቋ ሶማሊያ አጀንዳ ዋነኛ አቀንቃኝ ሆና የወጣችበት ነው። እንግዲህ 1949 በፈረንጆቹ አቆጣጠር በተባበሩት መንግስታት የዚህ የትርስ ቴሪቶሪ ኦፍ ሶማሊያ የሚባል ተቋቁሞ ነበር። የሶማሊያ ጥብቅ አስተዳደር የሚባለው ከሁለተኛ ዓለም ጦርነት በኋላ ጣሊያኖቹ ሶማሊያ የሚባለውን ክልል ለአስር ዓመት ካስተዳደሩ በኋላ ነፃ እንዲወጡ ውሳኔ የተደረገበት ነው። የዚያ ካውንስል አባል ነበረች ግብጽ። ከዚያን ጊዜ ጀምሮ ሶማሊያ አንድ መሆን አለባት፣ ታላቋ ሶማሊያ መመስረት አለባት የሚለውን ስታረም ነበር። ስለዚህ ከግብጽ ከሶማሌዎቹ በላይ ብዙ የውጭ ኃይሎች፣ የቀጠናውም ሊሆን ይችላል የዓለም ኃይሎች የታላቋ ሶማሊያን መርህ ያራምዱ ነበር። ይሄንኑ ነው ሶማሌዎቹ በተለይ ከነፃ እንደሚወጡ ካወቁ በኋላ
ንጻስ ከወጡ ባለው ጊዜ ውስጥ የነበሩ የሶማሊያ ዋንኛ ፖለቲካ ኃይሎች የታላቋ ሶማሊያ አጀንዳ አቀንቃኝ መሆን መቀጠላቸው ነው። እንግዲህ የመጀመሪያው የተደራጀ የሶማሊያ ፖለቲካ የተጀመረው በሶማሊያ የወጣቶች ሊግ ነው። አሁንም እንግሊዞቹ በራሳቸው አምሳል ቀርጸው ያደረጁት ነው። የሶማሊ ዩዝ ሊግ የሚባለው ነው። ይሄ ዋንኛው የታላቋ ሶማሊያ አራማጅ ኃይል ነው። ሶማሊያ ንጻ ከወጣችን በኋላ ለተወሰኑ አመታት ስልጣን ላይ የቆየው ይሄው ኃይል ነው። የሶማሊ ዩዝ ሊግ ለምሳሌ ከመጀመሪያው መሪው ጀምሮ መሐመድ ሁሴን ከሚባለው የመጀመሪያው መሪው ጀምሮ በግብጽ ስፖንሰር ይደረግ የነበረ በግብጽ ይሰለጥን የነበረ ወደ ግብጽ ያደላ አቋም የሚያራምድ የነበረ ነው። ስለዚህ ታላቋ ሶማሊያ መመስረት አለበት። ከዚያም ባሻገር ደግሞ አረብ መሆን አለበት የሚል ቋንቋችን እንግዲህ ከዛ በፊት ሶማሊኛ ይጻፍ የነበረው በላቲን ቋንቋ ነው። በላቲን ቋንቋ መጻፋችንን ትተን በአረብኛ ቋንቋ በአረብኛ ፊደሎች መጻፍ አለብን ሁሉ ብሎ የሚከራከሩ። ስለዚህ ታላቋን ሶማሊያ መመስረት አለብን ከሚለውን ባሻገር ወደ ግብጽ ወደ አረብነት ያደላ እሳቤ የመጣበት ነው። ይሄ ዋንኛው የውዝግብ ምንጭ ሆኖ ቆይቷል። እንግዲህ ሶማሊያ ውስጥ የትኛውን ፖለቲከኛ ስልጣን ላይ ሲወጣ ዋንኛው ሱዳን ውስጥ ዋንኛው የሱዳን ጥቅም አቀንቃኝን ለማለት መሪዎቹ እንዴት ከኢትዮጵያ ጋር አንዳንድ ጊዜም እንዴት ከግብጽ ጋር ይጋጩ እንደነበር ተመልክተናል። ሶማሊያ ውስጥ በተለይ ዋንኛው የሶማሊያ ፖለቲካ አራማጅ መሆን የታላቋ ሶማሊያን አጀንዳ ማራመድ እንደሆነ ሊሰመር ይገባል። ይሄንን በህጋዊ መንገድ ወይንም የመንግስት መዋቅር ኖሮ ስልጣን ላይ የሚወጡት የነዚህ አድባሪ የሚሆን ከዛ ቀደም የነበሩ መሪዎችም የሚያራምዱት ዋንኛው የፖለቲካ አጀንዳ ነው ታላቋ ሶማሊያ። ሶማሊያ ከፈረሰች በኋላም የሚመጡ እስላማዊ አክራሪዎች ሁሉ ሳይቀሩ የታላቋ ሶማሊያ አራማጅ ናቸው። ስለዚህ አልሸባብ ሊሆን ይችላል፣ አሊታድ አልኢስላሚያ ሊሆን ይችላል፣ ሌሎችም ሊሆኑ ይችላሉ። ዋንኛው ሶማሌዎችን የሚያሰባስቡበት የሚያደራጁበት ኃይል እኛ ታላቋን ሶማሊያ ለመፍጠር እንፈልጋለን የሚል ነው። ስለዚህ ከሶማሌ ጋር በመናረገው ግንኙነት ሁሉ ጊዜም እንረዳ የሚገባው የትኛውም የሶማሌ ፖለቲከኛ ወደድንም ጠላንም በንጉሱም ጊዜ ይሁን በደርግ ጊዜ አሁንም ይሁን የታላቋ ሶማሊያን የመፍጠር ፍላጎት አለው። ይሄንን ማያራምድ የትኛውም የሶማሌ ፖለቲከኛ ስልጣን ላይ የመቆየት እድሜው አጭር ነው። ወደው የሚያደርጉት አይደለም፣ ተገደው የሚያደርጉት ነው። ከዚህ አቋም መንሸራተት ማለት ለውስጥ የሶማሌ ፖለቲከኛ አደጋ ነው። የትኛውም የሶማሌ ፖለቲከኛ ለምሳሌ ከኢትዮጵያ ጋር ወዳጅነት ፈጥር ያለው ካለ ሶማሌ ውስጥ ያለው እድሜው አጭር ነው። ስለዚህ ይሄንን መረዳት ያስፈልጋል። እንግዲህ ህልውናቸውን ለማረጋገጥ የሶማሌ ፖለቲከኞች ከውጭም ድጋፍ ቢኖራቸው ዋንኛው የፖለቲካ መሳሪያቸው የታላቋ ሶማሊያ አቀንቃኝ መሆናቸው ነው። ሌላው እንግዲህ ታላቋ ሶማሊያ ሲባል ምን ማለት ነው? የሚያካልሏቸውን ቦታዎች አይተናል። ኢትዮጵያ ውስጥ አንድ አምስተኛ የሚሆነውን የኢትዮጵያ ግዛት የሚጠይቅ አቋም እንደሆነም ልንረዳ ይገባል። አንዳንድ ጊዜ ሶማሌዎቹ እንደሚሉት የሶማሊያ ድንበር እስከ አዋሽ ድረስ ነው። አንዳንድ የታሪክ ጸሐፊዎች የኢትዮጵያን ሶስት አራተኛ ግዛት ይፈልጋሉ ይላሉ። ግን ፌር መሆን አንድ አምስተኛ ማለት ቀላል አይደለም። አንድ አምስተኛ የሚደርሰውን የኢትዮጵያ ግዛት የትኛውም የሶማሌ ፖለቲከኛ የኛ ነው ብሎ ያምናል። ትላንትም የነበረው ዛሬም ያለው ወደፊትም የሚመጣው። ይሄንን በደንብ መረዳት ያስፈልጋል። ይሄንን ለማጨናገፍ የኢትዮጵያ መንግስታት እልህ አስጨራሽ ትግል አድርገዋል። በተባበሩት መንግስታት ድርጅት ሊሆን ይችላል፣ በአፍሪካ አንድነት ድርጅት ሊሆን ይችላል፣ በኋላ እንመለከታለን። ግን ደግሞ ከኬንያ ጋር ከጅቡቲ ጋር የደህንነት የሰላም ግንኙነት ውስጥ እንድንገባ የምንከላከለው ኦጋዴንን ብቻ ሳይሆን የራሳችንን ግዛት ብቻ ሳይሆን ኦጋዴንን ለማዳን ስንል ኬንያንም ማዳን እንዳለብን ጅቡቲንም ማዳን እንዳለብን አምነን መንቀሳቀስ ጀመረን። የታላቋ ሶማሊያ አጀንዳ መፍረስ ካለበት መፍረስ ያለበት ኢትዮጵያ ውስጥ ብቻ አይደለም። ጅቡቲ ውስጥ ከተሳካለት ቀጣይ ኢትዮጵያ ውስጥ እንደሚሳካለት፣ ኬንያ ውስጥ ከተሳካለት ቀጣይ ኢትዮጵያ ውስጥ እንደሚሳካለት እምነት ተወሰደ። ስለዚህ ጅቡቲንም ኬንያንም ከታላቋ ሶማሊያ መከላከል የኢትዮጵያ የሥራ ድርሻ ሆኖ ቆይቷል። ይሄ በሁሉም መንግስታት ውስጥ የሚንጸባረቅ ነው እና ይሄ ፍልሚያ ነው፣ ይሄ ዲፕሎማሲ ትግል ነው። ሶስቱን መዋቅሮች ባለፈው የጠቀስናቸውን አሳትፎ እስካለንበት ጊዜ ድረስ የደረሰው ይሄ በደንብ ሊሰመርበት ይገባል። ሁለተኛው እንግዲህ ምንድን ነው የታላቋ ሶማሊያ ጋር በተገናኘ ያደረግነው ትግል ከ1980
ከ83 በኋላ ሶማሊያ ሙሉ በሙሉ እንድትፈርስ ያደረገም ጭምር ነው። እንዴት ሶማሊያ ፈረሰች የሚለውን ከኢትዮጵያ አንጻር በሂደት እንመለከታለን። ሁለተኛው ሁሉንም ኢትዮጵያና የሶማሊያ መንግስታት የሚያወዛግበው የድንበር ጉዳይ ነው። ቀደም እንደተባለው በኢትዮጵያና በሶማሊያ መሃል ትልቁ ጥያቄ የድንበር ጥያቄ አይደለም። ትልቁ ጥያቄ የግዛት ጥያቄ ነው። በኢትዮጵያ በኩል ስለ ግዛት ሳይሆን ማውራት የምንፈልገው ስለ ድንበር ነው። ከሶማሌ ጋር አጀንዳ سنቀርጽ ስለ ጋራ ድንበራችን እናወራ ነው። ሶማሌዎቹ ስለ ጋራ ድንበር ማውራት አይፈልጉም፣ እኛ ስለ ድንበር ነው። ይሄንን ማሳካት ተችሏል። የታላቋን ሶማሊያ አጀንዳ በኢትዮጵያና በሶማሌ መሐከል በነበረው ግንኙነት ይሄ በጣም ውጥረት በበዛበት ጦርነት በበዛበት ውዝግብ በበዛበት ግንኙነት ወደ ድንበር ጉዳይ መቀየር ተችሏል። ይሄ ምን ማለት ነው የሚለውን ለጊዜው ለለፈውና በኋላ እንመለከታለን በዝርዝር። ሌላው አንቺ ያነሳሹ እንግዲህ የቅኝ ግዛት ድንበሮች ትልቁ ችግር ህዝቦችን በሁለት ሀገሮች በሶስት ሀገሮች መከፋፈሉ። ስለ ኢትዮጵያና ስለ ሶማሊያ እንደ ሀገር ብናወራም ሁለቱ ሀገሮች መሃል ያለ ህዝብ ለሁለት የተነጠቀ ጉዳይም ጭምር ነው። ለዚህ የኢትዮጵያ ሶማሌ ምንላቸውና የሶማሌ ሪፐብሊክ ሶማሌዎች ግንኙነትስ ምን ይመስላል በዚህ ሂደት ውስጥ የሚለውም እንደዚሁ ዋንኛው የግንኙነቱ ማጠንጠኛ ነው። የሶማሊያ ሪፐብሊክ ስትመሰረት በ1952 ኢትዮጵያ ውስጥ የሚኖሩ ሶማሌዎች ሁሉ ሳይቀሩ ወደ ሶማሊያ ለመሄድ የሶማሊያ ሪፐብሊክ አካል ለመሆን ፍላጎት ያሳዩበት ጊዜ ነበር። ይሄንን ለመከላከል በኢትዮጵያ መንግስት በኩል የተወሰዱ ብዙ እርምጃዎች አሉ። ከሶማሌ ጋር ብቻ አይደለም፣ ጅቡቲ ንጻ ስትወጣ ወደ ጅቡቲ መሄድ የፈለጉ በሃይማኖት በጎሳ በቋንቋ የሚመሳሰሉ ኃይሎች ነበሩ። እነኚህን ኃይሎች ኢትዮጵያ ውስጥ ለማቆየት የተወሰዱም ያሉ አሁንም ብዙ እንቅስቃሴዎች አሉ። ይሄንን በደንብ መረዳት ያስፈልጋል። የሶማሊያ ስጋት ትልቁ መነሻ የነበረው 1950ዎቹ ሶማሊያ ንጻ ስትወጣ ለምሳሌ የኢትዮጵያ መንግስት ሶማሊ ክልል ውስጥ ሀረር ጠቅላይ ግዛት ውስጥ ያስታጠቃቸው የነበሩ የሶማሊ ተወላጅ ፖሊሶች ከነመሳሪያቸው በስፋት ወደ ሶማሊያ ይከዱ ነበር እና የፖሊስ ኃይል ማቆም አልተቻለም። እዛ የሲቪል ሰራተኛው ይሄ መንግስት ሰራተኛ የሚባለው ሁሉ ወደ ሶማሊያ ይሄድ ነበር። ወደ ሶማሊያ የሚሄደው ቋንቋውን ብቻ ተከትሎ አይደለም፣ ሃይማኖቱን ብቻ ተከትሎ አይደለም። የዛን ጊዜ በነበረው የመንግስት መዋቅር ሶማሌ ውስጥ ለአንድ ፖሊስ ሶማሌ ውስጥ ለአንድ መንግስት ሰራተኛ ይከፈል የነበረው ደሞዝ ኢትዮጵያ ጋር ከሚከፈለው ሲነጻጸር የትየለለ ነበር። ለዚህ ጥቅሙን ፍለጋ የተሻለ ሶማሊነት የሚገለጸው ሶማሊያ ሪፐብሊክ ውስጥ ነው ኢትዮጵያ ውስጥ። ለዚህ የኢትዮጵያ መንግስታት ይሄንን ለመቀላከል የወሰዷቸው እርምጃዎች ነበሩ። ለምሳሌ ንጉሱ ሳይወዱ በግድ 1950ዎቹ መጀመሪያ ላይ የሶማሌ ክልልን በተለይ አሁን ኦጋዴን የምንለው ጅጅጋ ደጋባ ሀቡር ምናምን የምንለው አካባቢ እንዲጎበኙ የተደረገበት። ስለዚህም እዛ አካባቢ ያሉ ባላባቶችን እያመጡ መሀል አገር ውስጥ በትልልቅ የመንግስት ቦታዎች ላይ መሾ የኢትዮጵያ መንግስት አካል ነን ብለው እንዲያስቡ እንቅስቃሴዎቹ የተጀመሩበት ነው። ያንን አካባቢ ማልማት ያስፈልጋል። ያ አካባቢ ሲለማ ነው ወደ ሶማሊያ የመሄድ ፍላጎቱ የሚቀረው የሚለው የተጀመረው በንጉሱ ጊዜ ነው። በደርግ ጊዜ የተከናወኑ እንቅስቃሴዎች አሉ። አሁን እንደምናውቀው በክልል ደረጃ እንግዲህ የሶማሌ ሪፐብሊክ ከፈረሰ በኋላ ኢትዮጵያ ውስጥ ደግሞ ያለው ሶማሌ ክልል ሀያል ጠንካራ በኢኮኖሚም የተሻለ ሆኖ መጣ። የነኚህ መለዋወጦች በዲፕሎማሲ ግንኙነቱ መሃል ያሳደሩት ተጽዕኖ አለ። ለምሳሌ አቶ መለስ ከሞቱ በኋላ በተወሰነ ደረጃ የኢትዮጵያ የዲፕሎማሲ አቋም መንሸራተት የተጀመረበት ነው። ከ1983 በኋላ ኢትዮጵያ ውስጥ ባለው የፌዴራል መዋቅር ዲፕሎማሲን ማከናወን የሚቻለው በማዕከላዊ መንግስቱ ብቻ ነው። እንደምንረዳው የክልል መንግስታት ለምሳሌ ዲፕሎማሲ ላይ መሳተፍ አይችሉም። ግን በዛን ወቅት ላይ የተረዳነው ነገር ምንድነው? የሶማሊያው ሪፐብሊክ ፕሬዝዳንት ኢትዮጵያ ሶማሌ ክልል መጥተው የሁለትዮሽ ንግግር አድርገው የተመለሱበት፣ የሶማሊያ ክልል በሶማሌ ፖለቲካ ውስጥ ገብቶ መፈትፈት የጀመረበት፣ ይሄንን ሁሉ እንረዳለን። ስለዚህ የህዝቦቹ መስተጋብር የመንግስታቱን ግንኙነት ሁሉ በየመንግስታቱ ሲወስን እንደነበረ እና እነኚህ ናቸው እንግዲህ ዋና ዋናዎቹ የችግር መነሻዎች እነኚህ ናቸው። ሌሎች ሊኖሩ ይችላሉ፣ ለኔ ግን ለጊዜው እነኚህ ይበቃሉ ብዬ አስባለሁ። እንግዲህ ሶማሌ ዋንኛው የብሔራዊ የደህንነት ስጋት ሆና ቆይታለች ለኢትዮጵያ መንግስታት። ይሄንን መከላከልና ካስፈለገ መቀልበሱ ዋንኛው የግንኙነቱ የዲፕሎማሲው የመከላከያው የደህንነቱ
ትኩረት ሆኖ ቆይቷል በሚለው ከተግባባን ምን ስንሰራ ነው ይኖር ነው ሶስቱ መንግስታት የሚኖር አሁንም እንደገና ሌላ መዋቅር ላበጅልሽና ወደ ሶስቱ በተናጠል እንገባለን። ሸገር ካፌ ሸገር ካፌ ሸገር ካፌ ሻይ ቡና ትሉ